እናቀርባለን። ኢትዮጵያ በቅርቡ የምታከናውነውን ምርጫ ለመከታተል ከዓለም አቀፍ እንዲሁም ከሀገራዊ ተቋማት የተውጣጡ ታዛቢዎች ኃላፊነታቸውን ለመወጣት ዝግጅታቸውን እየጨረሱ መሆናቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲን የጠቀሰው ማብራሪያ የአውሮፓ ህብረት የምርጫ ታዛቢዎችን የመላክ እቅዱን ቢሰርዝም የባለሙያዎች ልዑክ ለመላክ መወሰኑ ተገልጿል። የምርጫ ታዛቢዎች ተገቢነት ባለው የኢትዮጵያ ተቋም የተቀመጡ ህግና ደንቦችን ያከብራሉ ተብሎ እንደሚጠበቅም ተገልጿል። ይበዚህ እንዳለ የሀገሪቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከዩናይትድ ስቴትስ መንግስት የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፌልትማን ጋር መወያየታቸው ተሰምቷል። ውይይታቸው በትግራይ ክልል ወቅታዊ የሰብአዊ ድጋፍና የመልሶ ማቋቋም እንቅስቃሴዎች፣ የኢትዮጵያና ሱዳን ድንበር ጉዳይና የህዳሴ ግድብ ድርድር ላይ ያተኮረ እንደነበረ ተገልጿል። ሁለቱ ባለስልጣናት በውይይታቸው የውሃ ሙሌትና ከሱዳን ጋር ያለው የድንበር ውዝግብ በሰላማዊ መንገድ ሊፈታ እንደሚገባ አጽንኦት ሰጥተዋል ብሏል ሚኒስቴሩ በማስገንዘቢያው። በሁለቱ ሀገራት መካከለ የቆየውን የረጅም ጊዜ ግንኙነት ማጎልበት ስለሚኖረው ጠቀሜታም ማውሳታቸው ተጠቅሷል። የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት በኢትዮጵያ ከአሜሪካ የንግድ ማህበራት ምክር ቤት ጋር በትብብር ለመስራት ስምምነት ተፈራርሟል። የመግባቢያ ሰነዱን የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ የሱፍ አደም ኑርና በኢትዮጵያ የአሜሪካ የንግድ ማህበራት ምክር ቤት የቦርድ ፕሬዝደንት አቶ ኤርሚያስ ሸቱ ፈርመዋል። ስምምነቱ ምክር ቤቶቹ የግሉ ዘርፍ የሚያጋጥሙትን ችግር በጋራ ለመታገልና በተለያዩ ዘርፎችም ለመስራት ያለመ ሲሆን ንግድና ኢንቨስትመንትን ለማስፋፋት በትብብር ለመስራት፣ በንግድ እንቅስቃሴ የሚያጋጥሙ የፖሊሲ የህግና ሌሎች ችግሮች ለሚመለከታቸው የመንግስት አካላት ማቅረብና በመረጃ ልውውጥ በጋራ ከሚሰሩባቸው ዘርፎች መካከል እንደሚገኙባቸው ኢትዮጵያ የዜና አገልግሎት ያጠናቀረው ዘገባ ያመለክታል። ኬንያ ከሶማሊያ ጋር የሚደረጉ በረራዎችን በሙሉ ማቋረጧ ተገለጸ። ኬንያ ይህንን ያደረገችው ሁለቱ ሀገሮች ለአምስት ወራት ያህል ተቋርጦ የቆየውን የዲፕሎማሲ ግንኙነታቸውን ባደሱ በጥቂት ቀናት ውስጥ መሆኑ ነው። የኬንያ የሲቪል አቪዬሽን ባለስልጣን በሁለቱ ሀገሮች መካከል የሚደረጉ በረራዎች ጉዳተኞችን ለሕክምና ከሚያጓጉዙ በረራዎችና ከተባበሩት መንግስታት ድርጅት የሰብአዊ እርዳታ በረራዎች በስተቀር በሁለቱ ሀገሮች መካከል የሚደረግ በረራ በሙሉ እንደሚቋረጥ ለበረራ አባላት ሁሉ ማስታወቂያ ማሰራጨቱን ስማቸው እንዳይገለጽ የጠየቁ አንድ የሶማሊያ ባለስልጣን ገልጸዋል። እገዳው ከዛሬ እንደ አውሮፓውያን አቆጣጠር ግንቦት 11 ጀምሮ ቢያንስ እስከ መጪው ነሐሴ 9 የሚጸና መሆኑን የቪኦኤ የሶማሊኛ ስርጭት ክፍል ያየው ይኸው ማስታወቂያ ይጠቁማል። የኬንያ የሲቪል አቪዬሽን ባለስልጣን እርምጃውን የወሰደበትን ምክንያት አልዘረዘረም። ይሁን እንጂ ውሳኔውን ያወጣው ትናንት ሶማሊያ ከኬንያ ጫት ጭነው የሚጓዙ አውሮፕላኖች ላይ የጣለችውን የቀደመውን ውሳኔዋን አሁንም የምታጸና መሆኑን በድጋሚ ማረጋገጧን ተከትሎ መሆኑ ተጠቁሟል። አድማጮች፣ የዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ህንድ ውስጥ እየተዛመተ ያለው የኮሮና ቫይረስ ዝርያ በዓለም አቀፍ ደረጃ አስጊ መሆኑን የዓለም የጤና ድርጅት ተናገረ። በዓለም የጤና ድርጅት ከኮቪድ-19 ወረርሽኝ ተያያዥ ቴክኖሎጂ ዘርፍ ዲሬክተሯ ዶክተር ማሪያ ቫን ኬርኮቭ የተጠቀሰውን የቫይረሱን ዝርያ በተመለከተ ዛሬ ማክሰኞ ባደረጉት ገለጻ ይህን ቫይረስ በዓለም አቀፍ ደረጃ አሳሳቢ ብለን ፈርጀነዋል። ቫይረሱ በይበልጥ እየተዛመተ መሆኑን የሚጠቁሙ ማስረጃዎች አሉ ብለዋል። ፊሊፒንስ በዚህ ህንድ ውስጥ እየተዛመተ ባለው የኮሮና ቫይረስ ዝርያ የተያዙ የመጀመሪያ ሁለት ተጋላጮችን አግኝተናል ብላለች። ሁለቱ ሰዎች በቅርቡ ወደ ኦማንና የተባበሩት አረብ ኤሚሬቶች ተጉዘው ወደ ፊሊፒንስ የተመለሱ መሆናቸውንም አስታውቃለች።
ህንድ ውስጥ ዕለታዊ የቫይረሱ ተያዦች ቁጥር በጥቂቱ ይቀንስ እንጂ አሁንም እጅግ በበዛ ቁጥር እየተዛመተ ሲሆን በዛሬው ዕለት ብቻ 330,000 አዲስ የቫይረሱ ተጋላጮች መገኘታቸው ተገልጿል። 3,900 ሰዎች ደግሞ ለህልፈት ተዳርገዋል። ሩሲያ ውስጥ በሚገኝ ቡድን በተሰነዘረውና ግዙፉን የዩናይትድ ስቴትስ የነዳጅ ማስተላለፊያ ስርዓት ኢላማ ባደረገው የሳይበር ጥቃት የሩሲያ መንግስት እጅ መኖሩን የሚያረጋግጥ የተደረሰበት ማስረጃ የለም ሲሉ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ተናገሩ። የዚህን ዘገባ ዝርዝር አሉላ ከበደ ያቀርበዋል። ባይደን ትላንት ሰኞ በሰጡት ጋዜጣዊ መግለጫ ከሩሲያ አቻቸው ጋር ተገናኝተው እንደሚነጋገሩ አመልክተዋል። I'm going to be meeting with President Putin and so far there is no evidence based on from our intelligence people that Russia is involved. Although there's evidence that the actor's ransomware is in Russia. President Vladimir Putin አገኛቸዋለሁ። እስካሁን ባለው የመረጃ አዋቂዎቻችን እንዳረጋገጡት እዚህ ውስጥ የሩሲያ እጅ መኖሩን የሚያሳይ መረጃ የለም። ይሁንና ይህን የሳይበር ጥቃት ያደረሱት ሩሲያ ውስጥ የሚገኙ ስለመሆናቸው የሚያረጋግጥ ማስረጃ አለ። በመሆኑም አስፈላጊውን ለማድረግ በሚወሰደው እርምጃ የተወሰነ ኃላፊነት ይኖርባቸዋል። ዳርክ ሳይድ ሲል ራሱን በሚጠራው የሩሲያ የሳይበር ወንጀል ቡድን በቀን ከ100 ሚሊዮን ጋሎን በላይ ነዳጅ በሚያስተላልፈው ዩናይትድ ስቴትስ ኮሎኒያል የነዳጅ ማስተላለፊያ ላይ ጥቃት የሰነዘርኩበት ዓላማ ገንዘብ ለማግኘት እንጂ ህብረተሰቡን ችግር ላይ እንዲወድቅ ለማድረግ አይደለም የሚል መግለጫ በትላንትናው ዕለት አውጥቷል። የነዳጅ ማስተላለፊያ ቧንቧውን ስራ በማስተጓጎል እንዲሰናከል ላደረጉት የሳይበር ጥቃት አድራሾች የጠለፉትን የኮምፒውተር መቆጣጠሪያ ስርዓት ማስለቀቂያ ገንዘብ የመክፈልና ያለመክፈል ውሳኔው የኩባንያው ነው ሲሉ በትላንትናው ዕለት አስተያየት ሰጡት የዋይት ሀውስ ባለስልጣናት ኮሎኒያል ፓይፕላይን ለሳይበር ጥቃት አድራሾቹ የፈጸመው ክፍያ ይኑር አይኑር ግን ከመግለጽ ተቆጥበዋል። ኩባንያው በሆነ ወቅት የደረሰውን ጉዳት በመገምገምና የነዳጅ ማስተላለፊያ ቧንቧው መቼ መልሶ ስራ ቢጀምር ደና እንደሚሆን ለማወቅ ከግል የሳይበር ደህንነት አማካሪዎች ጋር በመሆን እየሰራ መሆኑ ታውቋል። በሌላ በኩል መሰንበቻውን የደረሰው ይህ የሳይበር ጥቃት በሀገር ውስጥ የነዳጅ ዋጋ ባለፉት 7 አመታት ውስጥ ከታየ ሁሉ እንዲንር ምክንያት ሆኗል። አሉላን ለዘገባው አመሰግናለሁ። በዛሬው ዕለት ሩሲያዋ ካዛን ከተማ ውስጥ በሚገኝ የአንደኛ ደረጃ ትምህርት ቤት አንድ አጥቂ ተኩስ ከፍቶ ቢያንስ 7 ተማሪዎች፣ አንድ መምህርና አንድ ሌላ የትምህርት ቤቱን ሰራተኛ መግደሉን የከተማዋ ከንቲባ ቢሮና ሌሎችም ባለስልጣናት አመለከቱ። የሚበዙት ነዋሪዎቿ ሙስሊሞች የሆኑት የታታርስታን ክፍለ ግዛት ዋና ከተማ በሆነችው በካዛን በደረሰው በዚህ ጥቃት የቆሰሉ 21 ሰዎች በሆስፒታል ህክምና ላይ መሆናቸውን የጤና ባለስልጣናት አስታውቀዋል። ከቆሰሉት መካከል 18ቱ ልጆች መሆናቸውንና የ6ቱ ይዞታ እጅግ አስጊ እንደሆነም አመልክተዋል። አጥቂው በቁጥጥር ስር እንደዋለ የገለጹት የታታርስታን ክፍለ ግዛት ፕሬዚደንት ሩስታም ሚኒሃኖቭ አሸባሪው ተይዟል፣ የመሳሪያ ባለቤትነት የመንግስት ፈቃድ ያለው የ19 ዓመት ሰው ነው ብለዋል። ሌላ ያጥቂው ተባባሪ ስለመኖሩ የታወቀ ነገር እንደሌለና ክትትል እየተደረገ መሆኑን ፕሬዝደንቱ ጠቁመዋል። የሩሲያ ፕሬዝደንት ቭላዲሚር ፑቲን መንግስት ለክፍለ ሀገሯ አስፈላጊውን እርዳታ ሁሉ እንዲያደርግ እንዲሁም ብሔራዊ ዘቡ የተሻለ የመሳሪያ ቁጥጥር ደንብ እንዲያዘጋጅ ትዕዛዝ መስጠታቸውን ክሬምሊን በተመንግስት አስታውቋል። በመጨረሻም ዜና አረፍት። ኦቲዝም ተብሎ በሚታወቀው የአእምሮ የስራ ሂደት መዛባት የጤና እክል ተጋላጭ ለሆኑ ልጆች ተሟጋችነታቸው የሚታወቁት ወይዘሮ ዘሚ ዩኑስ በኮቪድ-19 ህመም ሳቢያ ከዚህ ዓለም በሞት መለየታቸው ተሰማ። የኒያ ፋውንዴሽን እና የጆይ ኦቲዝም ማዕከል መስራችና ዲሬክተሯ ወይዘሮ ዘሚ ዩኑስ በአዲስ አበባ ሚሊኒየም የኮቪድ-19 ጽኑ ህክምና ማዕከል በህክምና ሲረዱ ቆይተው በዛሬው ዕለት ህይወታቸው ማለፉን ከኢትዮጵያ የዜና አገልግሎት ያገኘነው መረጃ ጠቁሟል። ወይዘሮ ዘሚ ወንድ ልጃቸውን ካጋጠመው የአእምሮ እድገት ዝግተኝነት በመነሳት ባላቸው ተመክሮ ህብረተሰቡ ስለ ችግሩ በጥልቀት ግንዛቤ እንዲያገኝ፣ ለተመሳሳይ ችግር ተጋላጭ የሆኑ ልጆችም ድጋፍ እንዲያገኙ
ለበርካታ አመታት በትጋት ሲሰሩ የኖሩ ናቸው። በአሁን ወቅት በሳቸው በጎ አድራጎት ድጋፍ የሚያገኙ ከ200 በላይ ልጆች መኖራቸውን ኢዜአ ቤተሰቦቻቸውን ጠቅሶ ዘግቧል።